Tan horrible. እንዴት ነበረ ውድድር? ውድድር እንግዲህ እንደ እግዚአብሔር ፍቃድ ሆኖ አሪፍ ነው፣ ደስ ይለኛል። ጠብቀሽው ነበር? አዎ፣ ምክንያቱም እኔ አሁን ለፋይናል ለማለፍ ስለምፈልግ በቃ ለዛ ነበረ። እና ስኬታማ ለመሆን ከእግዚአብሔር ጋር እንግዲህ የቻልኩትን ጥሬያለሁ፣ አልፌያለሁ፣ እግዚአብሔር ይመስገን። ፋይናሉን ምን እንጠብቅ? ፋይናሉን እንግዲህ እሱ እግዚአብሔር ያውቃል። የምችለውን ያህል ጥረት ለመዳሊስት እሄዳለሁኝ። አለም ደግሞ ለፋይናል ራሱ ማለፌ ለእኔ ትልቅ ነገር ነው። ለኢትዮጵያ ሕዝብ መልእክት አስተላልፈኝ። ለኢትዮጵያ ሕዝብ እንግዲህ ድጋፋችሁና ጸሎታችሁ አይለይ ነው የምለው። እግዚአብሔር ይርዳል። እናመሰግናለን። ቴንክ ዩ።